Bismillahirrahmanirrahim. Tilanti jemberno gas waqtar yuhono neger ma'lumat ndemorachu sila ashrul awaqit min madrak indallabun yemilon ayten neber zari minnayo sila zakat alfitr no. Zakat alfitr Allah subhanahu wa ta'ala Ramadan war lay yemecherasha qanatoch qan lay giddeta yaderegebun neger no. Zakat alfitr yemnawo talat mikniyat zakat alfitr lemasakinoch yemnsata migib sihon ሁሉም ሙስሊም ላይ ወጅብ ነው ዒድ ቀን በልቶ ቤተሰቦቹን መግቦ ዒድ ቀን ነፈቀው ከሱ የተረፈው ሰው በጠቅላላ ወጅብ ይሆንበታል እንደ ዋናው ዘካት አመት የዞሮ ሀብት ካለ ይሄን ያህል ፐርሰንት ሀብቱ የሞላ ምናምን የምንለው ነገር የለም ዒድ ቀን የምትበላው ቤተሰቦችን የምታበላው እና የምትመግባቸው ከሱ የተረፈው ሰው በጠቅላላ ዘካተ ፍጥር ያወጣል ማለት ነው ዘካተ ፍጥር الله واجب يدرجبن حكمه يتناغروت نبي صلى الله عليه وسلم حديث لاي ولت نغر نغرو عندنا طهره للصائم لصومنيا صومون ماصدات نو ميهوللتالو ايهن سبتا مسرتو عند سو صوم سيصوم سياسبونا وي تنادو وي تزنابتو يميادرغاچو وي ميناغراچو نغرغروچالو صومن مولو بمولو ايا فرس لكن تنادو ليقوطا يجلال ليصادب يجلال አንዳንዴ ሳያቀው አምልጦበት ሰው ይያማ ይነቃና ቶሎ ሊመለስ ይችላል አለልህም የጾምን አጅር የሚቀንሱ ነገሮች የሚከሰቱብን ነገር አላህ ያጸዳላችኋል አለ ረሱል ሰለላሁ ጦህረቱን ለሳኢ ጾመኛን ያጸደዋል ዘካተ ፍጥር ማውጣት هذا الاول ሁለተኛ ወጦመቱን ለመሳኪን بعيد الات ለመሳኪኖች ምግብ ይሆንላቸዋል بعيد من بعيد مدر بعيد كان እንዳይቸገሩ ማለት ነው አንድም ምስኪን እንዳይቸገር በሁሉም ሙስሊም واجب ሆነ ማውጣቱ አያችሁ ምክንያቱም ምንቸገረውና ያለው ሰው በቁጥር ካያችሁት ያለው ሰው ስለሚበዛ እንደዛው ያለው ስንል ሀብታም ማለት አይደለም እኮ عيد كان በተጠጠተ ቤተሰቦችን አብለተ የተረፈው ሰው በጠቅላላ የሚያወጣው ስለሆነ አንድም ሰው አይቸገርም ማለት ነው በትክክል ባንባቡ ለሚገባው ሰው ከተሰጠ ዘካተ ፍጥር ዒድ ላይ ምስኪን እንዳይቸገር مشروع ይሆናል ነው ይሄ ሁለተኛው ሐዲስ ላይ የተጠቀሰ ማለት ነው ዑለማው ጀምረው ምን አሉ አላህ ጾምን አድርሶ ከጾመኞች ስላደረገ ለአላህም ሹክር ነው አሉ አላህን ማመስገን ነው አላህን የምታመሰግነው በኸይር በመስራት ለሚስኪንም በማየት ማለት በዛ ተታወታል በእነዚህ ህክማዎች ምክንያት አላህ Subhanahu Wa Ta'ala ዘካተ ፍጥርን واجب አደረገው ኢذن ዘካተ ፍጥርን የሚያወጡ ሰዎች ሁሉም ናቸው hatta ባሪያ ራሱ ይሆናል ባሪያ ራሱ የራሱ ነገር ካለውና በራሱ ላይ واجب ይሆናል ይዛለት የሚሰጠው ወልዩ የሰጠው ነገር ከተረፈው ማለት ነው ሰይድም ታወጣለች ወንድም ያወጣል ሽማግሌው ሀጣ ልጅ አራስ ልጅም ካለን ማለት ነው ለሱም እናወጣለታለን ፈስሱ ታ አንደም ይሆነው አራስ ይሆነው ልጅ ረመዳንን ብቻ የደረሰ ከሆነ ረመዳን መጨረሻ ላይ ለምን አልተወለደ ታ ረመዳንን ከደረሰ ማለት እንዴ እና ይወጣለታል ማለት ነው ነፈቃም ያወጣ የቤት አባወራ እሱ ስር ያሉ ነፈቃ የሚያወጣላቸውን ሰዎች የነሱ እሱ ላይ واجب ይሆኑበትና ያወጣ የልጆቹ የባለቤቱ ማለት ነው እንደነሱም የሚያወጣው ያህል ካለው ማለት ነው ከሌለው ላኪን የሌለው ላይ ግዴታ የለም ማለት ያለውን ያህል የራሱንም ይሆን ያወጣል ማለት ነው ስድስት ሊሆኑ ይችላሉ ቤት ውስጥ ለስድስቱም ማውጣት አይችልም የለኝም አይበቃ ለሶስቱ ብቻ ካለ ለሶስቱ ያወጣል ማለት ነው አይ ለስድስቱም ይችላል ስድስቱም ያወጣላቸው ለምን አንዳንድ ቤቶች ያኒ ብዛት ያላቸው ፋሚሊ ሊኖር ስለሚችል ማለት ነው አ ፋሚሊ ሶስት ልጅ ያለው አለ አራት ልጅ አምስት ልጅ ያለው አለ አ ሼኻችን አላህ ይጠብቃቸው 11 ልጅ ነው ያለው አ ዘካተ ፍጥር ሲወጣ አንድ ሰዓ ነው የሚወጣው አንድ ሰዓ ለማቀለል ነው እንጂ 3 ኪሎ ያልናቸው ያለ ነው ሰዓ ማለት መመዘኛ ሳይሆን መስፈሪያ ነው ሰዓ
መመዘኛ ሳይሆን መስፈሪያ ነው። አንዳንድ ሰው ይወጣና ስንት ኪሎ ነው ይላል። በኪሎ አይደለም በመስፈር በመለኪያ ነው መስፈሪያ ነው። ሳዓ ማለት ራሱ አራት ሙድ ይሆናል። አራት ሙድ ማለት አንድ ሰው በመካከለኛ እጅ አራት ጊዜ አፍሶ በአንድ ነገር ላይ እህልም ሊሆን ይችላል አራት እጅ ሙሉ እያፈሰ ማስቀመጥ ያ አንድ ሰዓ ይባላል። አራት ሙድ አንድ ሰዓ ነው። ላኪን በኪሎ ለኛ እንዲቀልል ዑለማዎች ቀየሩትና 2.5 ያሉ አሉ፣ ላ 2.75 ነው ያሉ አሉ፣ ላ 3 ነው ብለው ይወስኑ አሉ። ትልቁ የትኛው ነው? 3 ይዘህ አውጣው። የተረፈ ሰደቃ ይሆንላ። በኢማም ሻፊዒ ይገዛል። የሻፊዒ ዑለማዎች 2.5 ያሉ አሉ፣ 2 ኪሎ ለግማሽ ማለት ነው። ላ 2.75 ያሉም አሉ። ሶስት ያሉት እህቲያቱንም ጨምረው እርግጠኛ እንድትሆን ነው፣ ያለ ሸክ ያለ ጥርጣሬ እንዲሆንልን ብለው ነው። ስለዚህ ለአንድ ሰው 3 ኪሎ አውጣ። ስናወጣ በሀገራችን ላይ የምንበላውን ምግብ ነው የምናወጣው። ነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ገብስ ይጠቀሙ ነበር፣ ይወዷትም ነበር። ገብስ ነስለ ረሱል ሰለላሁ ዐለይሂ ወሰለም ገብስ ይጠቀሙ ነበር፣ በገብስም ያወጡ ነበር። ተምር ይጠቀሙ ነበር፣ ረሱል ተምር ይወዱ ነበር። ተምር የሚበሉ ስለነበረ ተምር ያወጡ ነበር፣ ሀገራቸው ላይ ምግብ ነውና። ዘቢብም ያወጡ ነበረ፣ ተነግሮናል ሀዲት ላይ አይደለ? ተምርም አውጥተዋል፣ ዘቢብም አውጥተዋል፣ እንደዛውም ገብስም አውጥተዋል ማለት ነው። ጉዝ ወይ ገብስ አይዎ። እኛም ሀገራችን ላይ የምንበላውን ምግብ ነው የምናወጣው። ሀገራችን ላይ የሚበላ አሁን የሚበላ ምግብ ምንድን ነው በዋነኝነት ማለት ነው? ሁሉም ሰው ጋር መሳኪኑ ጋር የሚዘወትር ምግብ የትኛው ነው? ማሽላ ነው? ሩዝ፣ ስንዴና ማሽላ። ማሽላ ነው አይደለም? ስለዚህ በማሽላ 3 ኪሎ ያወጣል ማለት ነው። ላኪን በዚህ ጊዜ አሁን ማሽላ ያወጣ አካልን አንድ እየተፈጠረ ያለ ስህተት አለ። ዘካተ ፊጥር ላይ መስተካከል አለበት ይሄ ነገር። ዘካተል ፍጥር ላይ ማሽላ ስንሰጣቸው መሳኪኖች ማሽላውን ሰብስበው ማሽላ ሻጭ ጋር ሄደው ሽጠውት በብር ይቀይሩታል። ሲሸጡት በግማሽ ቀንሶ ነው የሚሸጡት አሉ። ምስኪን ይጎዳል። ምክንያቱም ነጋዴ ማሽላውን የሚሸጠው በሚሸጥበት ዋጋ መቼም አይገዛው። ለምሳሌ መጠን በመቶ ብር ገዛውን በል አንተ በመቶ ብር ገዛ ወስደ ለሚስኪኑ ያንን ስትሰጠው ሚስኪኑ ወስዶ ማሽላ ሻጭ ጋር ይሄድና ነጋዴው ጋር በ50 ብር ይሸጠለታል። በ50 ብር ሽጦለት ነጋዴው እንደገና ወስዶ በ100 ብር ምን ያደርገዋል? ይሸጧል። ለሱ ንግዱ ነው እና ማለት ነው። ይሄ ሚስኪኑ ሰውዬ ስንት ብር ተጎዳ? 50 ብር። ስለዚህ አሁን ለምንድን ነው ይህን የሚያደርገው? አንደኛ ማሽላ ቀጥታ የሚበላ ነገር አይደለም። ሄዶ አስፈጭቶት ጋግሮት ከዛ በኋላ አብኩቶ ጋግሮት ከዛም ማባያም ይፈልጋል። ደግሞ ነው አይደለም? ማባያም ይፈልጋል፣ ወጥ ይፈልጋል፣ ወይም ከዛ አንድ ነገር የሚበላበት ይፈልጋል። ና ምስኪኑም ይቸገራል። አንተም እንዲሁ ብርህን እያባከንከው ነው። 100 ብር ትገዛዋለህ፣ በ50 ብር መልሶ ይሸጠልሃል። ስለዚህ አሁን እንዳሉት ለሀገራችን አሁን ብዙ ሰው የሚበላው ቀጥታ ማብሰል የሚችለው ሌላ ነገር ሳይጨምርበት ራሱ ማለት ነው የሚመገበው የሚችለው ምንድን ነው? ሩዝ ነው ማለት ነው። ስለዚህ በሱ 3 ኪሎ እናወጣና እንሰጣቸዋለን ለመሳኪኖቹ። ያኔ ለእሱም ጥሩ ዋጋ ያወጣለታል፣ እሱም ይበላዋል እንጂ አስቀምጦ ወሩ ሙሉ ሊበላ ይችላል። ሩዝ እየሰራ መሀል መሀል ላይ ነፈቃው የሆነለታል ሙምኪን እንደ አጋጣሚ ሁለት ሰው የሰጠው ከሆነ ራሱ አስቀምጦት ለካሂዱ ውጭ ላሉ ቀናቶችም ይሆንለታል። ምክንያቱም ሩዝ እንደ ሌሎች ምግቦች አለ አይደለም፣ አላህ በረካ አድርጎበታል ሩዝ ላይ። በጣም የሚገርማቸው ነገር ሩዝ ትንሽ ካረክ ለቤተሰብ ሙሉ ይበቃል አይደለም? ይበዛል እንኳን አላህ በረካ ያደረገበት ምግብ ነው ሩዝ። ለመጀመሪያ ጊዜ ሰሃባ እንዴት እንደበላ ታውቃላችሁ? ሩዝ አለበት። አሁን ሩዝ የሚታወቀው አሁን የአረብ ምግብ ተደርጎ ነው። አያውቁትም እኮ አልነበረም፣ አረቦች ጋር አልነበረም። ና አንድ ጊዜ ለጂሃድ ወጡ ሰሃባዎቹ። ጂሃድ ወጡና መንገድ ላይ ሲሄዱ
የሆነ ከተማ ሩዝ ያለበት አካባቢ ላይ ሩዝ አገኘ። ይሄ ምግብ ምንድን ነው? እንዴት ነው የሚበላው? ምን እንደሚያደርገው ነው? አንዱ እኔ ውሃ ተደርጎ ያኔ ምንድን ነው የሚባለው? ሊብ ፋህም ነው የሚለው መቀቀል ነው። በውሃ ተቀቅሎ ሲበላ ምናምን አየሁ። ይህ ነገር ግን የሚበላ ነገር ነው? አዎ እንደዛ ይበላል። መርሃባ እንደዛ ከሆነ አሉ። እነሱ ተርበው እኮ ምግብ የላቸው። ቀቅለውት ምን አደረጉ? ከፈረሶቻቸው ለአንዱ አበሉት። ጠዋት ሲነጋ ሀይ ሆኖ ካገኘ ነው አንበላለት። በፈረስ ቼክ አድርጉትና ከዛ በኋላ ነው የበሉት። አያውቁትም። አረብ አያውቅም ነበር በዚህ ይጠቃል። አሁን ግን ለአረብ ዋና ምግብ ሆነ። አስለን አሁንም ምርቱ አረብ የለም። ምርቱ አሁን ወደ ቻይና አካባቢ ይሆነ ኤዥያ አካባቢ ነው። ውሃ ብዙ መሬታቸው ላይ ውሃ ያላቸው ሰዎች ጋር አላህ በረካ አርግቶ በጣም ይህም ሩዝ እንሰጠዋለን። ከዛ እናወጣለን። መቼ ነው የምናወጣው? ኢማም ሻፊዒ ረሂመሁላህ ረመዳን የመጨረሻ ይቷ ቀን ለሊት ፀሐይ ሲገባ ከሷ ሰዓት ጀምሮ ግዴታ ይሆናል በዋጅብነት። ዋጅብነቱ የሚጀምረው ከዛ ጀምሮ ፀሐይ ልክ ከገባች በኋላ የሚያልቀው እስከ መቼ ነው? እስከ ዒዱ ሰላት እስኪሰገድ ድረስ። ዒዱ ሰላት ከተሰገደብን ከዛ በኋላ ማውጣቱ ጊዜ ማሳለፍ ነው የሚሆነው። ማውጣትህ ግን አይቀርም። የሰላት ጊዜ ካሳለፍክ ወንጀል አይደለም? ልክ እንደዛ ነው የሚሆነው እንጂ ማውጣትህ አይቀርም። ላኪን ጊዜው መቼ ነው የሚወጣው? ከረመዳን የመጨረሻ ይቷ ፀሐይ ከገባች በኋላ እስከ የሚሰገድ ድረስ። ብዙ ሰው እንዳይቸገርና እንዳያመልጠው ጊዜው እንዳይወጣበት አንድ ቀንና ሁለት ቀን አስቀድሞ መስጠቱ ችግር የለውም ማለት አን ቢየውሚን አው የውሚ ወይ አንድ ቀን ወይ ሁለት ቀን አስቀድመ መስጠት ማለት ነው። ግልጽ ነው አይደለም? ሱናውና ተመራጩ ጊዜ የዒዱ ቀን ከሱብህ እስከ ሰላት ለዒድ የሚካሄድበት ጊዜ እስከዛች ባለችዋ ሰዓት ምርጡ ሰዓት እሱ ነው የሚሆነው አሉ ና ረሱሉም ሰለላሁ ዐለይሂ ወሰለም በዛ ሰዓት ነበር ያተፋፈሩት የነበረው። ላኪን ከዛ በፊት ነቢዩ ጋር አንተ ያስረክቡ ነበር። አስለን የዘካት ሲስተማችን የኢስላም አሁን በይተል ማል ኸሊፋ ምናምን የለንም እናል እንጂ አላህ ያጣለና የለንም እንጂ አስለን መጥቶ ለኢማሙ ይሰጣል። ሁሉም ዘካቱ ለኢማሙ ይሰጣል። ከዛ በዛ ላይ የተነደቡ ሰዎች አሉ። አመቱ ሙሉ ያያቸዋል፣ ቼክ ያደርጓቸዋል። ስራቸው ነው ይሄ በቃ። ምስኪን ማን አለ? የት ቦታ? እንዴት ነው ሀሉ? የቲም አለ ወይ? አባት የሞተበት ቤት? ከዛ እነዚህን ሁሉ ያውቃሉ። ሙሉ ማዕሉማት አላቸው። ለእነሱ ሰዎች ሄደው ይሰጧቸዋል ማለት ነው። ያኔ በትክክል ሁሉም ጋር ምን ይሆናል? ይደርሳል። አሁን ማን ደረሰው ማን አልደረሰውም አታውቅም። አንድ ቤት ላይ ብቻ ሀምሳ ሊኖሩ ሊገባ ይችላል። ምክንያቱም ተርቲብ የለንማ። አሁን የተሰበሰብን አይደለንም። አላህ የሰብስበን ይ ይሄም መበተን እኮ ስንት ነገር ደረር አደረገን መሰላቸው። እዛን ጊዜ ነቢዩ ጋር ያመጣል፣ ሁሉም ያስረክባል። ከዛ በኋላ ረሱል ስለ ላ ስለም በየ ቦታው ከሰሓቡ በሰሓባ አማካኝነት ያደርሱት ነበር ማለት ነው። ዋናውን ዘካት እንደዛ ነበር። አስለን ዋናው ዘካት ሲወጣ የሚወጣበት መንገድ አላማው እኮ ሙስሊሙን ወንድሞቻችንን ከችግር ማውጣት ነው አይደለም? ከችግር ማውጣት ነው። ስለዚህ አንዳንድ ሰው ዘካ አወጣለሁ ይልና ዘካውን አምጥቶት በ500 ብር በ300 ብር ይከፋፍለውና ዝም ብሎ በቃ መንገድ ላይ ይሰጣል። እንደዚህ አይደለም ዘካት። ዘካት እኮ አላማ አለ። አላማ እኮ የተቸገረውን ማውጣት ነው። ሰዎቹ በሁለት ይከፈላሉ፣ ዳይፍ ሰዎች። አንደኛ ጭራሽ ስራ ማይችላል በእርጅና ምክንያት፣ ወይ ደግሞ ሴት ነችና ባል የሞተባት አገባ የቲሞች ስለሆኑ እነሱ የአመት ነፈቃቸውን እናስቀምጠላቸዋለን። ከዘካት አውጥተን ይሰጣቸዋል። አመት ሙሉ አይለም ነው። የሚቀጥለው አመትም ሌላ ዘካት ያገኛል። ኸላስ ራሓ ነው አመቱ ነው። አንድ ይሄ ነው። መስራት የማይችል ማለት መስራት የሚችል ሆኖ ጉልበት ያለውና ላኪን ምንም የሌለው አለ። እሱን ደግሞ ሰደቃ አይደለም ከፋፍለን በመቶ ብር የምንሰጠው፣ አምጥተነው ስራ ነው የምናስጀምረው በዘካቱ ብር ማለት ነው። ስራ እንከፍትለታለን። የሚቀጥለው አመት ራሱ ሰደቃ የሚሰጥ ሰው ይሆናል። አሁን እቺ ከፋፍለናት በ10 ብርና በ50 ብር የምንሰጣት የዘካትን አላማ ሁላ ምን አረገችው?
ያስወገደችው የዘካትን ሀደፍ እየመጣ አይደለም ማለት ነው። ስለዚህ ዘካ ሲወጣ በእነዚህ አላማዎች ስለሆነ በደንብ ማየት አለብን። በደንብ ማሰብ አንድ ሰው ሀያት ሙሉ ሀያቱን ቀየርከው ማለት ቀላል ነገር አይደለም። ያ ጉልበት ይያለው የለመነ ያለን ሰው አንተተ ሙሉ ስራ የሚሰራበትን ነገር ሰጥተው ከከፈትክለት ማለት ነው። አንድ ጊዜ አላህ ይጠብቃቸው አንድ አባታችን አሁንም ሀረራውና መተው ምን አሉ፣ ዘካት ብዙ ጊዜ አላማው እንደዚህ ነው ይያላችሁ ነው ታዲያ እንዴት እናርገው? እኔ አሁን ዘካት ላወጣ ነውና እስቲ ሹራ እናርግበት ብለው ላማክራችሁ ነው ብለው መጡ። አጋጣሚ ምን አገኘን? ከስሮ ነደብሩ ባዶ ሸቀጡ ምንም ነገር የለም። ትንሽ ከረሜላ ምናምን ነገር ብቻ ነው ያለው ባዶ ነደብሩ። እሷም በቃ ዝም ብሎ ቁጭ እያለ የሚሰራ ሰው አገኘንና እሳቸው አባት ሙሉ ነደብሩ ሞሉለት። እስከዛሬ ድረስ እየሰራ ነው እንትላለ ሙሉ ነደብሩን ተቀጣጥቁለትና ሞሉለት። ያው ስራውን አስተካክለ በትክክል ስራ አለ። ያው እስከዛሬ ማንም እየሰራ ነው። ምሳሌ ነገራችሁ ብዬ ነው አረላ የሆነው ራስ። ስለዚህ ብንጦንን አካባቢያችንን ማየት አለብን። የሰውን ሀያት መቀየር ማለት ቀላል ነገር አይደለም። በተለይ ደግሞ የሰው ሀያት መቀየር ስንል ኢባዳም ያለው ዲኑ ላይም ጠንካራ የሆነ አውላ ነው እሱ። ምክንያቱም የአላህን ነገር እየጠበቀ ያለ ሰው በመሆኑ ማለት ነው። ስለዚህ አንድ መስጂድ ላይ የማይጠፋ ሰው ሀያቱን ቀየርንለት ማለት ማግባት። እኔ አንዳንድ ሰው ማግባት እፈልጋለሁ ይላል ወጣት ነው፣ ላኪን አይችልም ማግባት አይችልም። ነፈቃማ እችላለሁ ይላል፣ በየወሩ ያለውን ቤት ማስተዳደር እችላለሁ፣ ግን ሳገባ ተጨማሪ ወጪዎች ስለሆኑ እነሱን ነው የማልችለው። ይሄን ሰውዬ ከዳርከውና ቦታ ካረክለት ምን አይነት ትልቅ ፈምልና አጅር ነው የምታገኝበት። ስለዚህ ዘካዎቻችን በትክክል ሊወጡ ይገባል። ሼክ ከሽ አላህ ይርሐማቸውና የምስሩ ታላቅ ኸጢብ ነበሩ። እንደውም አሰል የሚንበር በማለት ይታወቁ ነበር። እሳቸው ምን አሉ? ሙስሊሞች በትክክል ዘካታቸውን ካወጡ ቢያወጡ ኑሮ አንድ የተቸገረ መንገድ ላይ የሚለምን ሙስሊም አናገኝም ነበር አሉ። በትክክል ቢወጣ ማለት ነው። በተለይ አረብ ሀገር ላይ ያለው ወደ ምስኪን ሀገሮች ላይ ከሄደ ነዳጅ ስንት ነው የሚመረተው? የነዳጁ ነዳጅ የሚያመርቱ ሀገራቶች እነዚህ አረብ ሀገሮች ዘካታቸው ወደዚህ ቢመጣ አፍሪካን ያስተዳድረዋል ሙሉ በሙሉ። ቤት ቁጭ ብለህ ደሞዝ ይከፈልህ ነበር። በትክክል ስለማይወጣ ላኪን ያው እንደዚህ አይነት መሸቃዎች ይኖራሉ። አሁንም የኢስላም ሀገሮች ይቸገራሉ። ጭራሽ መንገድ ላይ ሁሉ አሁን ወጡ አይሉም እንዴ? አሁን ስለዚህ ዘካቶቻችንን ከፋፍለን በተለይ እነዚህ ጦርነት የመጣቸው ሀገራቶች እነዚህ በደንብ ማየት ያስፈልጋል። طيب 3 ኪሎ ብለን ተስማምና እስከነ እንትያው የተረፈው ሰደቃ ይሆናል። ያው ናን ጥያቄ ነበራቸው። ናን ናን በብር ማውጣት ይቻላል ወይ ነው? መዝሀብ ሻፊዒ ምግብ ነው የሚሰጠው፣ በምግብ ነው የሚወጣው። ላኪን መዝሀብ ሐነፊያ መዝሀብ በናቅድም መስጠት ይፈቀዳል በእነሱ መዝሀብ። ማሊኪያ መዝሀብ ላይ ማሊኪ መዝሀብ ላይ ሀገራችሁ ላይ ለምስኪኖች ስትሰጧቸው ሄደው ከእንደገና